ግን ጅማሮች አሉ። አንቺም ታቂያለሽ ይያስባሉ ባህር ዳር ላይ እንዲሁም ፍራ ተደርጓል ያን ያጠናከረ ምን ይልሻል ከዚህ አስተካክሽ ግን ትናንት የነበረው የኦሮሞ የበላይነት እየመጣ አይደለም ወይ ላልሽው ኦሮሞችም ይሰማሉ በኋላ ነው እንጂ ግን ከደሴ ሀይቅ ቀደም እንዳነሳሁት ነው ለገጣፎን በሚመለከት ከተታ ካማራ ጋር ተያይዞ እንደዛ ከተያያዘ ችግር አለበት ግን ለገጣፎ ከተማ የኦሮሚያ መንግስት እየሰራበት ነው እንደው አማራን ያፈናቀሉት የሚባለው ነገር ተቀብላችሁ ከሆነ አማራ በባህሉ እናንተ አማሮች ካልናችሁ አላውቅም አማራ በባህሉ ወደ ሆነ ሀገር ሲሄድ አማራ ያለ እየፈለገ አይኖርም ኦሮሚያ ከሄደ ኦሮሞ ይጋባል ይወለዳል ይኖራል እንጂ እንደው ሰፈሩን በሙሉ የአማራ ሰፈር ያለ አማራ ባህሉ አይደለም ኢትዮጵያ ውስጥ ሀገሬ ብሎ በሄደበት ህዝብ ተጋብቶ ተዋልዶ ነው የሚኖረው በምን ተለይቶ ነው አማራ አማራ እየተባለ እንደዛ አታስቡ ግዴለሽ የሆነ ሆኖ ለደሃ ከመቆርቆር የሚነሳ ሐሳብ ከሆነ ብዙ ስራ እየተሰራ ነው ውጤቱም በጋራ መጠበቅ ይሻላል አብይ ለየትኛው ግማሽ ያዳላ የትኛው ግማሽ ይወዳ እንደሆነ አይገባኝም ውሸት ይሄ ፖለቲካ ለኢትዮጵያ አይጠቅም ምክንያቱም እንደዛ ነው ሰዎች ለምሳሌ አማራ ተጎዳ ነው የሚናገሩ ሰዎች ስልጣን ከያዙ በጣም ቀላል ነገር ነው ኦሮሞ ሊጎዱ መጡ ብሎ መለያየት ይቻላል በዚያ መንገድ አይሆንም ኢትዮጵያ ትመጭ እንደዚህ ነገር ኢትዮጵያ ምትመጭ በዚያ ነው የቀረው ከዶክተራማቸው ጋር ከሳቸው ከታላቅ ጋር ተመካክረን የምንችለው እናደርጋለን የቀረው ከዶክተራማቸው ጋር ከሳቸው ከታላቅ ጋር ተመካክረን የምንችለው እናደርጋለን የቀረው ከዶክተራማቸው ጋር ከሳቸው ከታላቅ ጋር ተመካክረን የምንችለው እናደርጋለን ፍለፊት የተቀመጡ ሰዎች ከኋላቸው ጀርባቸውን ለማያቁት ሰው ሰጥተው አንድ ሰዓት መቀመጥ አይችሉም ያምናሉ ከኋላ ያለው ወንድሜ ነው ክፉ አይደርስብኝም ብለው ስለሚያምኑ ነው እምነት ከሌለ ወጥቶ መግባት አይቻልም ለወሎ ባህል ማዕከል በጣም ጥልቅ ሐሳብ ስለመደመር ስላነሱ በዚያውም ሐሳቡ ጥልቀት ኖሮት እንዲሰፋ የመደመር ሐሳብ ልክ እንደ ሙሄና ሰይድ ፍልስፍና መነሻው አንድ ሰው ነው ከሰው የተነሳው አንድ ሰው ራሱን በመስታወት ሲያይ ያየሁት እኔን ነው ብሎ ያስባል ግን ሞኝ ነው ያየው ራሱን አይደለም አንድ ሰው በቢሊየን በትሪሊየን የሚቆጠር ራሳቸውን ችለው የሚንቀሳቀሱ ሴሎች አሉት። ሰው ሴል ነው ባይደመሩ ኖሮ እነዛ ትሪሊየን ሴሎች ባይደመሩ ያ ሰው እኔ ብሎ የገለጸው ነገር አይፈጠርም። ያ ሰው ጆሮ አይደለም፣ ያ ሰው አይን አይደለም፣ ያ ሰው እጅ አይደለም፣ ጥርስ አይደለም፣ ያ ሰው አንድ ሰው ነው። እኔ ያለው ግን ጆሮውንም ጥርሱንም አይኑንም በቢሊየን የሚወከል ሴሉንም ጨምሮ ደምሮ ነው እኔ ያለው። እነሱን አታስፈልጉም፣ አይን አያስፈልግም፣ ጆሮ አያስፈልግም ቢላምባቸው አምባቸው መሆን አይችልም። አይንም ስም አለው፣ አይንም ቦታ አለው፣ አይን አድራሻ አለው። ልክ እንደ ኦሮሞ እንደ አማራ አይን አድራሻ አለው፣ ግን አምባቸው ነው። እጅ አድራሻ አለው፣ ጆሮ አድራሻ አለው፣ ሲሰበሰብ አምባቸው ነው። አምባቸው ራሱን አስችሎ ተናግሯል። አንደኛ የኢትዮጵያን በጀት ሶስት ቦታ ከፍላችሁ ብትወስዱት አንደኛ የወሰደው ክልል ነው። 147 ቢሊየን ብር ለክልሎች ሰጠን።
ውሃ መብራት ምናምን ጥያቄ አነሳኩት እንዲያሟሉበት ማለት ነው። ክልሎች ያን ብር ወስደው ሚሊሻም ይቀልቡበት ከሆነ ከየትም ላመጣ አልችልም ማለት ነው። ነጩን ለብቻ አገኘውና በላው። ቆየና አንድ ቀን ደግሞ መጣ። አንተ እኮ ጥቁር ይሁን ያላየውም ጨረቃ ሲወጣ ይሄ ቀዩ በሬ ያብረቀርቃል። ነጩን ለብቻ አገኘውና በላው። ቆየና አንድ ቀን ደግሞ መጣ። አንተ እኮ ጥቁር ይሁን ያላየውም ጨረቃ ሲወጣ ይሄ ቀዩ በሬ ያብረቀርቃል። ነጩን ለብቻ አገኘውና በላው። ቆየና አንድ ቀን ደግሞ መጣ። አንተ እኮ ጥቁር ይሁን ያላየውም ጨረቃ ሲወጣ ይሄ ቀዩ በሬ ያብረቀርቃል። አብዮት እንጂ አብዮት አብይን ወደ አብዮት ተቀይሮ ነው ስላት፣ አይ አብዮት የሚለው አባቱ ወላጅ አባቱ እንደነበረ ማለት ነው። በጣም ይረግመው እንደነበረ ነው የምትናገረው። መብርሃን አብይ አህመድ አይ ባለ እንትናችሁን ማለት ነው፣ ጠቅላይ ሚኒስትራችሁን ማለት ነው። የኔ አይደለም ብያለሁ። የኔ ጠቅላይ ሚኒስትር ሊቀ መላእክት ቅዱስ ሚካኤል ነው፣ ለእግዚአብሔር ታዛዥ መልአክ፣ ለኢትዮጵያ መመኘው ለእግዚአብሔር ታዛዥ የሆነ ጠቅላይ ሚኒስትር ነው። ይሄ ፊቱን እንደ ፀሐይ አስመስሎ ከበስተጀርባው ጨለማ የሚያደርገውን ለጠላትም ሀገር አልመኘው። እኔና አብይ አንላቀቅ አለቀው። ጭንቅላቱ ላይ መቆም ትቻለች ተብያለሁ። አሁንም ጭንቅላቱ ላይ ነው የምቆመው። ምን ያህል እግዚአብሔርን እንዳስቆጣ አዎ፣ ብዙዎቻችሁ በፈርዖን ቤት ያደገ ሙሴ አረ ምንድን ነው? አረ ስንት ነገር የሰጣችሁት የሃይማኖት አባቶች ተብለውማ የተባሉት ጉድ ነው። ስንት አይነት ስም እንደሰጣችሁት። የት ገባችሁ? አሁን የት ናችሁ ያላችሁት? ውጡ እንጂ ውጡ፣ ህዝቡን አረጋጉት እንጂ ውጡና። እየተሰደደ ነው ህዝቡ በቤቱ በሀገሩ። የት ነው ያላችሁት? ውጡና አረጋጉት እንጂ ህዝቡን። እንዴት ነው ነገሩ? ያ ሁሉ ለህዝቡ ወኔ ስትሰጡ የነበራችሁት የት ገባችሁ? የት ተደበቃችሁ? የት ክፍል ናችሁ ያላችሁት? አንድ አይዞ የሚል ስብከት እንኳን ወጣችሁ የምታስተምሩ እንዴት አትኖሩም? ስታጨበጭብ የነበርኩ ሁሉ አዳሜ፣ ያለቀሰውንስ የህዝብ ነው ትታችሁት የምትሄዱት? በሩን ዘግቶ የሚያለቅሰውን ህዝብ ማን ነው የሚያጽናናው? ወገን ለወገን ካልተጽናና ምን ነው መጣልን ብላችሁ ልል ስትሉ ስቴዲየሙን መስቀል አደባባይን በእልታ ስታቀልጠ የነበር ህዝብ ሁሉ የት ሄድክ? እንዲህ አለች ወላዲት አምላክ። አንድ የ666 አባል የሆነ የ666 አባል የሆነ ስልጣን ወይ ሹመት ሲሰጠው የግዴታ የደም የሰው ደም መስዋዕት ይጠብቃል። የሰው ደም መስዋዕት ይጠብቃል፣ ግድ ነው። በቃ ሰኔ 16 ያለፈው አመት ማለት ነው። እኔ በ15 መልእክቴን አስተላልፌ ያለሁ በ16 ህዝብ ሊወጣ ማለት ነው። ለምንድን ነው ጥያቄ እኔ አምላክን እናት የጠየቅኩት ለምንድን ነው? እውነት ያ ቦምብ እሱ መልካም ሆኖ እሱን ለማቋረጥ ከሆነ እሱ ንግግሩን ከጨረሰ በኋላ ያ ነገር ለምን ፈነዳ ብዬ ጠይቄያለሁ። የዛሬ አመት የጠየቅኩትን ማለት ነው። አይ አይደለም፣ የግዴታ የሰው ደም ያስፈልጋል። እሱ ንግግሩን ጨረሰ፣ ከጨረሰ በኋላ ፈነዱት። ግን የአምላክ እናት ረቂቅ ነችና ኪዳነ ምህረት ቤዛዊተ ዓለም እኔ ደርሳለሁ እንዳለችኝ እውነትም ደርሳለች።
የታቀደው የነበረው ጠቅላላ መስቀል አደባባይ በደም ሊጥለቀለቅ ነበር። የአብርሃም አምላክ ግን አልፈቀደም። ወላዲት አምላክ በመልጃዋ ግን በመቀነቷ በመጎናጸፊያዋ ገባችበት። ምናልባት ይሄ መልእክት ለብዙዎቻችሁ እንዴት ልትሉ ይችላል፣ ሰዓቱን ጠብቆ ይገባችኋል። ስለዚህ የኢትዮጵያ ጠቅላይ ሚኒስቴር ከጭንቅላት ላይ አልወርድም ብያለሁ። እንዳትወርጂ ተባልኳ አልወርድ። አንዳንዴ ምንድን ነው የሚባለው? የአባት እርግማን አጥንት ይሰብራል ነው የሚባለው። የአባት እርግማን አለ ላይ ላይ። አብዮት እስካሁን ደስ አብይ ነበረ ስለ የነበረው አብዮት ነው እኮ። ምን ነው በአብዮት ጊዜ ነው የተወለድከው? ያው እድሜያችን አንድ ነው መሰለኝ እኔ እናንተ አይደል? አስመሳይ። ለምን የኢትዮጵያ 99 ሚሊዮን የኢትዮጵያ ህዝብ አይወድህም? ሲፈልግ አንድ ጠጠር ብድግ ብላ ስላንተ መመስከር ትችላለች። አንድ ጠጠር ስራህን ህዝብ ስለማያውቅ ማለት ነው። ፋይ የኦሮሞ ህዝብ ተነስቶ አብየኛ ነው ይላል። ይሰራላል እያንዳንድህን። እሱ ተልኮ ሌላ ነው። እሱ ደም ማፍሰስ፣ ማንገላታት። መቼም የምትናገረው መቼም ሰው ልብ ውስጥ አይገባም። ከዚህ በኋላ ታጥቦ ወጥቷል። ገና ይወጣል። ጥርግ ብሎ አትሆንም አንተ ለኢትዮጵያ። አንተ የተመረጥክ ለታ ኢትዮጵያ እርግማኑን የእርግማን ጊዜዋ የታየበት ቀን። መለስ ዜናዊ አይኑን ያወጣ አውሬ ነው፣ አይኑን ያወጣ። ያንተ ግን ቀን ሰው ሌሊት አውሬ ነክ።